ኦሮሚያ ከኦነግ ሸኔ አፈሙዝ ልትገላገል ነው ሲባል አንድ ወረሽኝ ክፉኛ ያም መሆኑ ዛሬ ሾልኩ ወጥቷል በሌላ በኩል መንግስት ከሸኔ ጋር ለመደራደር ወደ ታንዜኒያ ክተት ሲያውጅ እኔነኝ ሸኔ የሚል ጠፍቷል አቶ ጃዋር ለአመታት ለኦነግ ሸኔ ሲስቦ የነበረው ጠረጴዛ ከአራት ኪሎ አረንጓዴ አብርቶለት የደስታው ሳቅ ወደ ሳግ የለወጠ ነገር አንጃቧል ኦነግ ሸኔ ካስቀመጣቸው ቅድመ ሁኔታዎች ውስጥ የአዲስ አበባ ልዩ ጥቅም የምትለው በህገ መንግስቱ በግልጽ ያልተብራራ ብዙዎች መርዝ የሚሏት አንቀጽ በነጃል አልመረው ቡድን ተነስተል የሚሉ ብቅ ብቅ እያሉ ነው ይህ በእንዲሳለ ነው አሁን ደግሞ ኦሮሚያ ላይ የተነሳ ወረሽኝ ወደ ሌሎች ክልሎች እየተዛመተ መሆኑ የተሰማው የፕሪቶሪያው ስምምነት ያስነሳቸው ሰዓቶች ሳይበርዱ ታንዜኒያ ላይ ሌላ ሰዓት ሊለኮስ ነው በሚል ስጋትም ተስፋም ያንዣበበበትን አስቀድመን በኦሮሚያ ተነሳ የተባለው ወረሽኝን በማስከተል እንነግራችኋለን አብራችሁን ቆዩ መልካም ቆይታ መንግስት በአሸባሪነት ከፈረጀው ና በዳቦ ስሙ ሸኔ ከሚሰኘው የሽብር ቡድን ጋር ማክሰኞ ሚያዝ 17 በታንዜኒያ ሊደራደር መሆኑን ጠቅላይ ሚኒስትር አብይ አህመድ ሲናገሩ ከኔ ጋር ለመደራደር መንግስት የአዲስ አበባን የኦሮሞ አካልነትና የኦሮምኛ ቋንቋን የፌዴራል ስራ ቋንቋነት በይፋ ይቀበል የሚለው የሸኔ ቅድመ ሁኔታ በመንግስት ተቀባይነት አግኝቶ ነው ወይ ለድርድር ሊቀመጡ የተስማሙት የሚለውም ወሳኙ ንጥብ ሆኗል ሌላው ሸኔ ማንነው የሚደራደረው የሚለው ጥያቄ ፈጦ መጥቷል ምክንያቱ ደግሞ ጠቅላይ ሚኒስትሩን ጨምሮ ከዚህ ቀደም በተደጋጋሚ በተደረጉ ንግግሮች ሸኔ እኔ የሚል ኃይልና መሪ የሌለው መሆኑ ለውጊያ ማስቸጋሪ እንዲሆን ማድረጉን ሲገልጹ ስለነበር ነው ታዲያ አሁን ላይ ከሸኔ ጋር ድርድር ሊጀመር ነው ሲባል ጃልመሮ ነው ወይንስ ሌላ ሲቪል ባለስልጣን ሸኔን ወክሎ የሚደራድረው የሚለውን ጥያቄ አስነስቷል በፊት በኦሮሚያ ክልል ሞጆ ከተማ ላይ በነበረ ህዝባዊ ውይይት አንድ ተሳታፊ ከሶስታችሁ አወያዎች ምናልባት ሁለታችሁ ሸኔ ልትሆኑ ትችላላችሁ ሲሉ ነበር ማነው ሸኔ ለምንስ ነው ለማጥፋት መንግስት አቅም ያጥረው ሸኔ ራሱ ራሱ በመንግስታዊ መዋቅር ውስጥ የተሰገሰገ ባለስልጣን ስብስብ አይደለም ወይ የሚለውን ሀቅ ያፈነዱት ለሸኔ ወታደራዊ ክንፍ ማን ለመከላከያ ተገዝቶ የገባን ዘመናዊ መሳሪያ እያሾለከ የሚያቀብለው የሚሉት እንቆቅልሾች በብዛት ሲነሱ ስለነበር አሁን ድርድር ሲባል ማን ከማን ጋር ነው የሚደራደሩት ይሆን የሚለው አጓጊ ሆኗል የሆነ ሆኖ የአብይ መንግስት ምንም አላማ የሌለውን ጥቃት በመፈጸም ንጹሐንን በጅም ላይ የገድለ ነው በማለት በተደጋጋሚ ከሰሰውና እያጠፋው ነው ሲል ከከረመው ሸኔ ከተሰኘ ድርጅት ጋር ታንዜኒያ ላይ ሊደራደር ነው የድርድሩ ግብ ግጭትን ማስቆምና ሰላም ማስፈን ቢሆንም የመደራደሪያ አጀንዳና ነጥቦቹ ግን ብዙ መዘዝ የሚጎትቱ እንዳይሆኑ ከወዲው ያሰጋል መጠነሰፊ እርምጃ እየተወሰደበት ነው በንጹሃን ላይ ጭፍጨፋ የሚፈጽመው የመከላከያ ክንድ መቋቋም አቅቶ ሲሸሽ የፈሪዱላ በሚል ከንቱ አላማ እርምጃ ስለሚወስድ ነው ሲባልም ታዲያ ሸኔ አሁን ላይ ወታደራዊ አቅሙ ምን ላይ ወደ ድርድር የሚሄደው እንደ ሸኔን በድርድር ስም ከሞት አፋፍ ለመመለስ ወይንስ ጉልበቱ እየጨመረ ስለመጣ መንግስት ለራሱ ሁሉና ሰግቶ ለመደራደር ወሰነ የሚለውም ግልጽ አይደለም ለማንኛውም መንግስት ምንም አላማ የሌለው ነው ሲለው የነበረው ሸኔ ግልጽ የፖለቲካና የወታደራዊ አላማ ያለኝ አካል ነኝ ሲል ኮራት በፊት አገር ጉዲያስ ባለ የትግል ማኒፌስቶውን ይፋ ማድረጉ ይታወሳል በዚያ ማኒፌስቶ ላይም ከመንግስት ጋር በሶስተኛ ወገን ወይንም አለም አቀፍ አካል ለመደራደር ዝግጁ መሆኑን ገልጾ ቅድመ ሁኔታዎችን አስቀምጦም ነበር በእንግሊዝኛ ቋንቋ በ14 ገጾች የታተመው የሸኔ ፖለቲካና ወታደራዊ ማኒፌስቶ ስሜ ሸኔ አይደለም ሲል የፖለቲካ ግቡ ኦሮሞ ህዝብ የራሱን እድል በራሱ የመወሰን መብቱን ማስከበር እንደሆነ በመግለጽም የፈረደበትን አንቀ 39 ማስፈራሪያ አድርጎ ብቅ ማለቱን ስናስታውስ የአሁኑ ድርድር የሚሆነው ታዲያ ኢትዮጵያ ህልውና ላይም ጭምር ለመፍረድ እንዳይሆን አስግቷል የስጋት የመጣው ደግሞ ቡድኑ ያስቀመጣቸው ቅድመ ሁኔታዎች ሳይሟሉ እንደማይደራደር ድርድሩም በውጭ ሀገርና አደራዳሪ ብቻ እንዲሆን ቅድመ ሁኔታ አስቀምጦ ስለነበር ነው መንግስት የኢትዮጵያውያንን የውዝግብ ምንጭ የሆኑ አጀንዳዎች ሁሉ ምላሽ ማግኘት ያለባቸው በሀገራዊ ምክክር ኮሚሽኑን ቢያቋቁምም ልዩ ኃይሉን ጨምሮ በርካታ ምክክር የሚሹ ጉዳዮችን በራሱ ፍላጎት ብቸኛ ተሳትፎና ውሳኔ ብቻ ለመቋጨት እንቅልፋቷል በአንጻሩ ተስፋ የተጣለበት የምክክር ኮሚሽኑ የውይይት ማስጀመሪያ ጊዜውን በተደጋጋሚ እያራዘመ በጥልቁ እንቅልፍ ላይ ያለ ይመስላል እየትባለ ነው መንግስት በአሸባሪነት የፈረጀውና ሸኔ በሚል የሽብርተኛነት ስያሜ የሚታወቀው ኦነግ ሸኔ የምን ሸኔ ነው የምትሉኝ ስያሜ የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ጦር የሚሰኝ ጥምር የፖለቲካና ወታደራዊ ከፍተኛ ኮማንድ ነው ሲል የትግል ግብና አቅጣጫም አገር እስከ መሆን ነው ማለቱ ይታወሳል በወቅቱ የኦሮሚያ ክልል እርዕሰ መስተዳደር በነበሩት ለማመገር መሪነት ኤርትራ ላይ የተፈጸመው ሶስተኛ ወገን ታዛቢ ግንዛቤ የሌለበትና ፊርማ ያረፈበት ሰነድ የሌለው ስምምነት ቀድሞውኑ ተግበራው የፈረሰው ኦሮሚያ ውስጥ ተቀናቃኝ እንዳይኖረው አለሞ በተንቀሳቀሰው የቀድሞ ኦህዴድ የአሁኑ ብልጽግና ነው ያለው ባለ 14 ገጾ የትግል ማኒፌስቶ ከኦነግ በኩል አስመራ ላይ የተገኙ የፖለቲካዊና ወታደራዊ መሪዎችም ቅቡልነትና ተገቢነት ጥያቄ ያለበት ነው ማለቱን ስናስታውስ የታንዜኒያዊ ድርድር መልክ እጅግ ተጠባቂ ሆኗል በዚህም የፖለቲካ ፓርቲ ወታደራዊ ክንፍ ሊኖረው ስለማይችል በዳውድ ኢብሳይ መራ የነበረው ኦነግ በመንግስት አስገዳጅነትና ወከባም ውስጥ መሆኖ ከኦሮሞ ነጻነት ሰራዊት ጋር ግንኙነት የለኝም የሚል መግለጫን እንዲሰጥ የተደረገ እለት ነው ነገር ሁሉ ያከተመው ሲልም በሰነዱ አትቷል ኦሮሞ ሀገር እየመራ ባለበትና በአገር ግንባታው ስራ ላይም እንደ ማንኛውም ኢትዮጵያዊ አሻራውን እያሳረፈ በኖረበትና አሁንም ባለበት እውነት ውስጥ አብዛኛው ኦሮሞ ከእኔ ጋር ነው ጥቂት ኦሮሞዎች ብቻ ናቸው ለሆዳቸው ሲሉ ከብልጽግና መንግስት ጋር እየሰሩ ያሉት በሚል አላማይ ህዝቡን ነጻ ማውጣት ነው የሚል ቅዠት ከየት ሊመጣ እንደሚችል ማሰብ ለብዙዎች አዳጋሽ ነው የኦሮሞውን ህዝብ እኩልነት ተጠቃሚነትና ፍትህ ማረጋገጥ አንድ ነገር ሆኖ እያለ ከመሰረታት ኢትዮጵያ ናቱ ነጥሎ የራስን እድል በራስ መወሰን የሚልን የገንጣይ አስገንጣይ አካሄድ በዘመናዊ ኢትዮጵያ ውስጥ ማምጣት እና እድሜ መፍጀትም ነው እይት ነው ለማንኛውም እነዚህን ቅድመ ሁኔታዎችና የመደራደሪያ ነጥቦች ያስቀመጠው ሸኔ ከመንግስት ጋር ሊደራደር ይሁን አግኝቷል። የትኛውም አገር ወይንም የጎሳ ቡድን አንቀጽ 39 ስላል ስለሌለ ደግሞ በግድ ታፍኖ አይኖርም የመገንጠል ጉዳይ በአንቀጽ የሚፈቀድና የሚከለክልም አይደለም ይልቁንም በአገረ መንግስት ውስጥ ያለው አጠቃላይ ምልክ ነው የሚበይነው ይህ ማለትም ወይ የሚገፋው ወይም በፍቅርና አንድነት ሆኖ የኢትዮጵያ ብሔረ መንግስት ግንባታው ላይ ሁሉም እንዲረባረብ የሚያደርገው ስርዓቱ እንጂ አንድ የህገ መንግስቱ አንቀጽ አይደለም ከኔ ጋር ለመደራደር መንግስት የአዲስ አበባን የኦሮሞ አካልነትና የኦሮምኛ ቋንቋን የፌዴራል ስራ ቋንቋነት በይፋ ይቀበል የሚለው የሸኔ ቅድመ ሁኔታ በመንግስት ተቀባይነት አግኝቶ ነው ወይ ለድርድር ሊቀመጡ የተስማሙት የሚለው ወሳኙ ነጥ ሆኗል። ህገ መንግስቱ በአንቀጽ አምስት ስለ ቋንቋዎች ችኩልነትና የፌዴሬሽኑ አባል ክልሎች የየራሳቸውን ቋንቋ የመወሰን መብትን አስቀድሞ አማርኛ የፌዴራሉ መንግስት የስራ ቋንቋ ይሆናል ሲል ደምድሟል በዚህ መሰረት ተጨማሪ የፌዴራል የስራ ቋንቋ ለመጠቀም ህገ መንግስትን ማሻሻል ይገባል እንዲህ አይነት ጉዳዮች ከሀገራዊ ምክክር ኮሚሽን ይውልቅ አንድ ፓርቲ ሊያውም የአንድ ብሔር የበላይነት ተጭኖታል በሚል ተቃውሞ ባለበት አካል በሚመራው መንግስት ፍላጎት ብቻ እየተፈጸመ መሆኑም ስጋት ፈጥሯል ጦርነት ውስጥ እንኑር የሚል ህዝብ ባይኖርም ጦርነት ሲቋጭና የሰላም ራፍ ሲከፈት ዋጋ የከፈሉ ሁሉ መካስና ይቅርታ መጠየቅ የሂደቱ አካል መሆን ይገባቸዋል አጥፊዎችም ሊጠየቁ የግድ ነው በሰሜኑ ጦርነት መዝጊያ ድርድር ግን ይህ አልሆነም አሁንም ይህ እንዳይደገም ያስጋል ተጠያቂነትና ፍትህ ያልተረጋገጠበት እርቅም ዘላቂ አይሆንም በህዝብም ቅቡልነት አይኖረውም የሚለውን እውነት መርሳት ለመንግስት አይብጅም ቡድኑ ለደረደር ብሎ ከሰነዘራቸው 11 ቅድመ ሁኔታዎች ውስጥ ከላይ ያነሳናቸው ነጥቦች ትልቆቹ ናቸው በኦሮሚያ ክልል የሚፈጸመውን የንጹሐን ጭፍጭፋም የኔን ስም ለማጠልሸት መንግስት የሚጠቀምበት ስልት እንጂ እጅ የለበትም ሲልም ብቅ ብሏል ታዲያ ጠቅላይው የወለጋ ህዝብ ረፍት እንዲያገኝ ሲሉ ያስነሱ ሳይሆን መላው የኦሮሚያ ክልል ህዝብና አዋሳኝ ክልሎች ውስጥ ያሉ ህዝቦች ሁሉ ረፍት እንዲያገኙ ማድረጉ ተገቢ ሆኖ ሳለ ሸኔ እስከ ዛሬ ለፈጸመው ጥፋት በድርድሩ ተገቢውን ቅጣት እንዲያገኝ መስመር ካልተበጀለት የሰሜኑ ቁርሾና ቅሬታ ይደግማል። ሸኔ ንጹሃንን የምገድለውና ከተማ የማወድመው እኔ አይደለሁም ብልጽግና ሲያጭበረብር ነው እያለም ነው ይህ እውነት ከሆነ ደግሞ ይህንን ሁሉ መዋቅራዊ ጥቃት የፈጸመ ካልታውቆ መጠየቅ አለበት የሚልን ሀሳብ የሚያስከትል በመሆኑ ከእውነት ጋር እየተጋፈጡ ከምንም በላይ የቡንን ሳይሆን የኢትዮጵያውያንን የጋራ ጥቅምና ሰላም የሚያስከብር አካሄድን መከተል ይገባል ከዚህ ወጣ ስንል በኦሮሚያ የተነሳ ወረሽኝ ወደ ሌላ ክልሎች እየተዛመተ ነው የተባለለትን ዜና እናገኛለን በኦሮሚያ ክልል ተከሰተ የተባለው የኮሌራ ወረሽኝ ወደ ደቡብ ክልል በመስፋፋቱ ነዋሪዎች በበሽታው መጠቃት መጀመራቸውን የደቡብ ብሔር ብሔረሰቦችና ና ህዝቦች ክልል ጤና ኢንስቲትዩት ገልጿል የክልሉ ጤና ኢንስቲትዩት ለሪፖርተር እንዳለው የኮሌራ ወረሽኝ ከናሴ 2014 ዓ ም ጀምሮ በኦሮሚያ ክልል አራት ወረዳዎች እንደተከሰተ ከዚህም ባሻገር ከባለፈው ሳምንት ጀምሮ ወረሽኙ በደቡብ ክልል በተለይ ወደ ጌዲዮ ዞን መከሰቱን ገልጿል በኦሮሚያ ክልል የተከሰተው የኮሌራ ወረሽኝ በደቡብ ክልል ጌዲዮ ዞን መስፋፋቱን ወረሽኙ ነዋሪዎችን ማጥቃት መጀመሩን በደቡብ ክልል ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሻ ሰን ገልጿል በጌዲዮ ዞን የተከሰተው ወረሽኝ እንዳይስፋፋ የቅድመ ዝግጅት ስራዎች የላቦራቶሪ ምርመራ የተደረገ መሆኑን ያስረዱታል አፊው ወረሽኙ የደረሰበትን ሁኔታ ከሚደረገው ክትትል በኋላ በሂደት እንደሚያስታውቁም ጠቁሟል። ሪፖርተር ያነጋግራቸው የጌዲዮ ዞን ሶስት ነዋሪዎች ባለፈው ሳምንት ጀምሮ ቤተሰቦቻቸው በኮሌራ በሽታ እየተጠቁ መሆናቸውን ወረሽኙ ከኦሮሚያ ክልል ተስፋፍቶ መጥቶ ነው የሚል እምነት እንዳላቸው ተናግረው የሚመለከተው የመንግስት አካል ጉዳዩ ስር ሳይሰድ መፍትሄ እንዲሰጠውም ጠይቀዋል ነዋሪዎቹ ያስረዱት ህጻናትን ጨምሮ አዋቂዎች ሰሞኑን በአጣዳፊ ተቅማጥ ትውከት ከፍተኛ የራስ ምታት በሽታ መጋለጣቸውን ባልተለመደ መልኩ ቆዳቸው የመሸብሸብ ክስተት እየተስተዋለበት በመሆኑም ወረሽኙ ሊስፋፋ ይችላል የሚል ከፍተኛ ስጋት እንዳደረባቸው ነው እንደ ጤና ኢንስቲትዩቱ ገለጻ ከሆነ እስካሁን ባለው መረጃ መሰረት ወረሽኙ በጌዲዮ ዞን ቢከሰትም ምን ያህል ሰዎች እንደተጠቁ ገና ማወቅ እንዳልተቻለም በክልሉ ስር በሚገኙ ሌሎች ዞኖች ይስፋፋል የሚል ስጋት በመፈጠሩ ከሚመለከተው አካል ጋር ዳሰሳ እየተደረገ እንደሆነም ተገልጿል የተከበራችሁ ሀፍታ ተከታታዮቻችን ለሰዓቱ የተዘጋጀው መረጃዎቻችን በዚሁ ተጠናቋል። ተናቋል አብራችሁን ስለነበራችሁ ከለብና እናመሰግናለን ሰናይ ጊዜም